ለመሆኑ ወደፊት ምን ማድረግ እንዳለብኝ ያሰብክ ነው? ፍቅር ግን ምን ሆና ነው? አምሬ እንደናቴ ለመኩራራት ነው ነው ይያልከኝ ነው? ፍቅርስ ተናገሩ እንጂ ይላልም ይሰግሽ በጣም ነው የሚያምረው። ፍቅር ሳላይ ሻሊት እንደየ ነው እንጂ ያን ጊዜ ገጥረሽን ቀረሽ በየቋቁ ፍቅሬን ታጠው። ምግብ እንደሚጣፍጥ ግን ለማዬ እንዳትናገር። ለምን ባክሽ? ምስት መለስ እንዳታሰራኝ ነው? የኛ የሁላችንም ታሪክ ዘወትር እሁድ ከምሽቱ 2 ሰዓት ጀምሮ በቃና